ከአንደኛ ሳሙኤል ምዕራፍ 25 ባለፈው የጀመረውን ትምህርት ዛሬ እንቋጫለን ማለት ነው። እንጨርሳለን። ወይዘሮ ቃቁ ከመጀመሩ በፊት ይሄ ትምህርት ዛሬ ይጨርሳል። ባለፉት ሳምንታቶች ያው እንግዶች መሃል ላይ ገብተው ስለነበረ ተቋርጦ ነበር። ስለዚህ የመጨረሻውን ክፍል ዛሬ እናያለን። ታስታውስ እንደሆነ ስለ ዳዊት ታሪክ ከአንደኛ ሳሙኤል ምዕራፍ 25 አቢጊያ እንደም ሌሎች ያሉበትን ታሪክ እየተመለከትን ነበር። ዛሬ ዳዊትና አቢጊያ ላይ በተመለከተ ያለውን የመጨረሻውን ሐሳብ እግዚአብሔር በልቤ ያስቀመጠውን ነገር እንመካከራለን። በዚህ ትምህርት ውስጥ በጣም ማስተዋል ያለብን ግዴታ አሁን ያላችሁበት ሁኔታ ላይ ሆነ ይችላል፣ ለነገም ይጠቅመንም ሊሆን ይችላል። እሱን ታሳቢ ማድረግ ጥሩ ነው። ትላንት ያለፋችሁበት ነገር በተለየ መነጽር እንድታዩ ረዳችኋል። አሁን ካላችሁበት የተፈወሳችሁት ይሄዳላችሁ። ነገ የሚገጥማችሁን ነገር ደግሞ ነዛን ነገሮች መታዩበት ይሆናል ማለት ነው። በዚህ አግባብ ነው በማንንም ላይ ፎከስ የተደረገ አይደለም ማለት ነው። እንደዛ አይነት ሐሳብ ሊገባችሁ አይገባም። ማንንም እኛ አናቀም። ጌታ በልባችን ያስቀመጠውን ሐሳብ ብቻ ትምርት ነው እናስተላልፈው ማለት ነው። እግዚአብሔር ይባርክ ይሁን። ሁሌም በእንደዚህ መንፈስ እንደምትሆኑ አስባለሁ። እስቲ እንጸልይ። እናንተ በጸሎት መንፈስ ይያላችሁ፣ እኔ ዛሬ ማካፍልበትን ቃል አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። አቢጊያም ፈጥና 200 እንጀራ፣ 2 አቁማዳ የወይን ጠጅ፣ 5 የተዘጋጁ በጎች፣ 5 መስፈሪያ ጥብስ ሸት፣ 100 ዘለላ ዘቢብ፣ 200 የበለስ ጥፍጥፍ ወሰደች፣ በአህዮችም ላይ አስጫነች። ለብላቴኖቿም አስቀድማችሁ በፊቴ ሂዱ፣ እነሆም እከተላችኋለሁ አለች። ይህንንም ለባሏ ለናባል አልነገረችውም። እሷም በአህያዋ ላይ ተቀምጣ በተራራው ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊትና ሰዎቹ ወደ እርሷ ወረዱ። እርሷም ተገናኘቻቸው። ዳዊትም ለዚህ ሰው ከሆነ ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቅኩ፣ እርሱም ስለ በጎነቴ ክፋት መለሰልኝ። ለእርሱም ከሆነ ሁሉ እስከ ነገ ጠዋት ድረስ አንድ ወንድ እንኳ ብተው እግዚአብሔር በዳዊት ላይ እንዲህ ይጨምር ብሎ ነበር። አቢጊያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፦ ጌታዬ ሆይ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያህ በጆሮ ልናገር፣ የባሪያህንም ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍና አድሮበታል። እኔ ባሪያህ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስ እምላለሁ፣ ወደ ደም እንዳትገባ እጅህ ራስ እንዳታድን የከለከለህ እግዚአብሔር ነው። አሁንም ጠላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታዬ ያመጣችውን ይህ መታያያ ጌታዬን ለሚከተሉ ጎልማሶች ይሰጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራል። የኔን የባሪያህን ኃጢአት እባክህ ይቅር በል፣ በዘመንም ሁሉ ክፋት አይገኝብህ። ያሳድድህ ዘንድ ነፍስህን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያዋን ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችም ነፍስ ከወንጭፍ እንደሚጣል እንዲሁ ይጥላታል። እግዚአብሔር ለጌታዬ የተናገረውን ቸርነት ሁሉ ባደረገልህ ጊዜ፣ በእስራኤል ላይ አለቃ አድርጎ ባስነሳህ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ በገዛ እጅህም እንዳልተካስክ ይህ እንቅፋትና የህሊና ጸጸት በጌታዬ አይሆንልህም። እግዚአብሔር ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ። ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ እኔም ብቻ ብትሰሙኝም ደስ ይለኛል። ጌታ ይባረክ። ዳዊት አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄ በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን። አንቺ የተመሰገንሽኝ፣ ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔርን እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪ ነጋ ድረስ ለናባል አንድ ወንድስ እንኳ ባልቀረው ነበር። ዳዊትም ያመጣችውን ከእጇ ተቀብሎ በደና ወደ ቤትሽ ሂጂ፣ እነሆ ቃልሽን ሰማሁ ፊትሽንም አከበርኩ አላት። ዋው! መተሽ ባይሆን እርምጃ ወስደሽ ባይሆን የተሰማሽን ነገር ፈጥነሽ ባታረጊ ኖሮ ማለት ነው በጣም ብዙ ጥፋት ውስጥ ገባ ነበር። መላክሽ፣ መምጣትሽ፣ እርምጃ መውሰድሽ ትክክል ነው። አቢጊያ ወደ ናባል መጣች። እነሆም በቤቱ እንደ ንጉሥ ግብዣ ያለ ግብዣ ያደርግ ነበር። ናባልም እጅግ ሰክሮ ነበር፣ ልቡ ደስ ብሎት ነበር። ስለዚህ እስኪ ነጋ ድረስ ታናሽ ነገር ወይም ታላቅ ነገር አልተናገረችም።
በነጋውም የጠጁ ስካር ከናባል ባለፈ ጊዜ ሚስቱ ይህን ቃል ነገረችው ይህን ነገር ነገረችው ልቡም በውስጡ ሞተ እንደ ድንጋይ ሆነ ከአስር ቀን በኋላ እግዚአብሔር ናባልን ቀሰፈው እርሱም ሞተ እንጸልያለን ጌታ ሆይ በኢየሱስ ክርስቶስ ስም ስለረዳህን እናመሰግንሃለን ስላገዝከን እናመሰግንሃለን ዛሬ እግዚአብሔር ሆይ በዚህ ቃል ውስጥ ስለምታስተምረን ቃል አስቀድመን ከፍ ከፍ እናደርጋለን አንድ መርህ አንድ ሚስጥር ውስጣችን እንድታስቀምጥ እግዚአብሔር ሆይ ኖ ለነገ የሚጠቅመን ስንቅ የሚሆነን በለት ተለት ኑሯችን ሁሉ የምንጠቀምበት መርህ እግዚአብሔር ሆይ ውስጣችን እንድታስቀምጥ ቅዱሱ መንፈስ በዚህ ጉባኤ ውስጥ እንዲያልፍ ወንድሞቼን እህቶቼን እናቶቼን አባቶቼን እንድታስተምር በኔ በባሪያህ እንድታልፍ እግዚአብሔር ሆይ ድካሜን አሸንፈ እንድትሰራ በጌታ በኢየሱስ ክርስቶስ ስም እጸልያለሁ ሰማያት ይከፈቱ ቅዱሱ መንፈስህ እግዚአብሔር ውበት ባለው መልክ እግዚአብሔር ሆይ ሲንቀሳቀስ እንድናየው በጌታ በኢየሱስ ስም እጸልያለሁ እኛ ምንም አይደለንም እኔም ያንተ ባሪያ ነኝ ህዝብህም ያንተ ባሪያዎች ናቸው አንድ ነገር መፍጠር ማድረግ የምትችል አንተ ጌታችን ብቻ ነህ በጌታ በኢየሱስ ክርስቶስ ስም የሰውን ልብ የምታውቅ የሰውን ህይወት የምታውቅ የሰውን አካሄድ የምታውቅ ነጋችንን የምታውቅ ዛሬ ያለንበትን የምታውቅ ትላንት ያለፍንበትን የምታውቅ አንተ ከቃልህ እንድታስተምረን አንድ ነገር እንድታስቀምጥብን አንድ ነገር ፈቀቅ የሚያረገን አንድ አንተን የሚያስደስት አንተ ወደ አንተ ሐሳብ እግዚአብሔር የሚያስጠጋ ቃል ውስጣችን እንድታኖር በጌታ በኢየሱስ ስም እጸልያለሁ እግዚአብሔር ሆይ መንፈስህ ቃሉን ፍቺ ያበራል ህፃናትን ማስተዋል ያደርጋል ተብሎ ተጽፏል መንፈስህ ቃሉን ፍቺ እንዲያበራ እጸልያለሁ እኔም ባሪያህ በይገለጥክልኝን ብቻ እንድናገር እንድትቆጣጠረኝ እጸልያለሁ ሁሉ ለክብርህ ይሁን ሁሉ ለስምህ ክብር ይሁን እኔ ያከብርሃለሁ ህዝብህም ያከብርሃል ተመስገን ተባረክ ከፍ ከፍ በል ምስጋና ለስምህ ይሁን በኢየሱስ ክርስቶስ በጌታችን ስም ጸለይኩኝ እግዚአብሔር የተመሰገነ ይሁን እንደምታስታውሱት ሁለት ትምህርቶች ከዚህ በፊት ተመረነ በዛሬ ከሶስተኛው በፊት ማለት ነው በዚሁ ቃል ውስጥ ነው ያየነው የመጀመሪያው ዳዊትን ያላወቀውን ሰው ናባልን አይተን ነበር ናባል እንደምታስታውሱት ዳዊትን ሳያቅ እንዲሁ ስለሱ ባአት ነገር ሲናገር ነበር የመጀመሪያው ክፍል ላይ ያየነው ዳዊት ግን እንደዛ አልነበረም ስለዚህ ሳያቅ ሳይረዳ የሰው ልክ ሳያቅ እንደማለት ነው ብዙ ጊዜ በአማርኛ እንደምንጠቀመው የዳዊትን ሁኔታ ጥሪ እንዴት አመጣጥ ሳያቅ ይሄ ከማንም ከጌቶቻቸው እየፈረጠጡ የሚመጡ ብሎ ሲናገር አይተናልና ይሄ ነገር ዋጋ አስከፍሎታል በኋላ ዋጋ አስከፍሎታል ምክንያቱም ዳዊት ማንንም እንደሚያደርገው ከጌቶቻቸው ፈርጠጠው የመጡ አሁን ቀን ጨልሞበት አንዳንድ ነገር ለመነው ለብላቴኖቼ እንደው ስታርድ ስትሸልት ስለሰማው እንደው አንዳንድ ትንሽ ምግብ እንድትልክ ብሎ ለሱም ደግሞ ሳረግ እንዲሁ በነጻ አይደለም ምክንያቱም እኔና ከኔ ጋር ያሉት ከሳኦል ተሰደን የመጣን ሰዎች ምንም አሁን በችግር ጊዜ ፍልስጤም ውስጥ ጥገኝነት ጠይቀን ምንቀመጥም ብንሆን ክፋት እያደረግን አይደለም ሰው እንደሚያስበን የውን በዴ ስራ አይደለም ምንሰራው እንደውም እዚህ ምድረ በዳ ላይ ስናደር ቤት ስለሌላቸው ምድረ በዳ ላይ ስናደር ያንተን በጎች ነው የምንጠብቀው ያንተን ፍየሎች ነው የምንጠብቀው ምክንያቱም ሰው የሀብታም ነበር ወደ 3000 በጎችና 2000 ፍየሎች ይመስለኛል ቁጥሩን ካልተሳሳት ያን የሚያክል ያለው በጣም ሀብታም ሰው ነበር እና ያን የሚያስጠልል ጉሮን ነው መስራት ስለማይቻል በዛ ዘመን ሜዳ ላይ እንዲሁ ረኞች አንዳንዴ እንቅልፋቸው እየመጣ አንዳንዴ እየጠበቁ መብራትም ስለሌለ በቂ መብራት የሆነች ነገር ያበሩ ሰዓት ያቀጣጠሉ ሊሆን ይችላል ነው የሚጠብቁት ስለዚህ ከሶስት ሺው እንደዚህ ከቆጠርኳቸው ከእንደዚህ ሁሉ ፍየሎችና በጎች የጠፋ እንኳን ቁጥሩ እንኳን ማግኘት አይቻልም በጣም ከባድ በሆነ ሰዓት ሰራዊቱ ከቦ ነው የሚያድረው እና ውለታ ሰርቶለታል ይሄን ግን ባለቤት አያቅም ሀብታሙ ሰው ያያቅም እና ምንም በማያቅበት ለሱ የተሰራን ውለታም ማያቅ የሰውም ደግሞ የዳዊትን ማንነት ደግሞ ዳዊት በራሱ ታሪኩን ተመልክተናል በመጀመሪያው ክፍል የተቀባ ሰው ነው ለእግዚአብሔር የኖረ ሰው ነው ጌታን የሚሰማ ሰው ነው ከልጅነቱ ጀምሮ የተቀባ ሰው ነው ፈልገውም አይደለም እግዚአብሔር ነው የፈለገው አባቱ እንኳን የረሳ ሰው ነው ግን ካሉት ከስምንት ወንድሞች አንዳንድ ቦታ ሰባት ይላል ካሉት ወንድሞች በሙሉ ተመርጦ የመጣ ሳሙኤል ሰባት ጊዜ ተሳስቶ ስምንተኛ ሌላ ልጅ የለህም ተብሎ ሲመጣ ልቡ ያረፈበት እግዚአብሔር ይሄ ነው ያለው ሰው ነው እግዚአብሔር የተባረከ ይሁን ጌታ ነው ያመጣው እንጂ ራሱን ፈልጎ አይደለም ለንግስና ታግሎ አይደለም ወይም ለመሪነት የሄደባቸው የተሽለኮለከባቸው ምንም ነገሮች የሉም እግዚአብሔር ነው የተመለከተው እግዚአብሔር ነው ያየው እስራኤልን ለመምራት እግዚአብሔር ልብ አርፎበት ነበር ስለዚህ እነ ሳኦል እንኳን በሄዱበት መንገድ አይደለም ይሄደው ይገርማቸዋል በርግጥ ሳኦልም እግዚአብሔር በእግዚአብሔር ሙሉ ለሙሉ ልቡ ያረፈበት ሰው ባይሆንም ያው እሱም ሀያ ሲፈልግ ነው እንደዚህ የተገኘው ግን ለሰው መሻት ነው ተላልፎ የተሰጠው ይሄ ሰው ግን እግዚአብሔር ልቡ ያረፈበት ሰው ነው ዳዊት ራሱ እንኳን በምዕራፍ 77 ላይ መስክሯል እግዚአብሔር በቃ የዳዊት የእሴ ልጅ አገኘሁት ሃሌሉያ
እግዚአብሔር ሲፈልግ እንደነበረ ታያላችሁ። ምድርን ለማሳረፍ ቤተክርስቲያን እስራኤልን ለመምራት እግዚአብሔር አይኖቹ በምድር ላይ እንደሚንከራተቱ ያህል ሁሉ ይመስላል ነገሩ። ምክንያቱም የሴ ልጅ አገኘሁት ይላል። ሃሌሉያ። ፍለጋ ውስጥ ያለ ነው አገኘሁት የሚለው። ፈልጎ ፈልጎ ልብ የሚያሳርፍ ሰው እንዳገኘ ይመስላል። የእግዚአብሔር ልብ እንዳረፈበት ይመስላል። ኢየሱስ ጌታ ነው። እንዲህ አይነት ታሪክ ያለውን ሰው ነው ከመሬት ተነስቶ ታሪኩን ሳያቅ የሚሳደበው ያ ሰው። እንዴ አነት አግባብ የሌለው ነገር ነው ያረገው። ይሳደብ ነበር። መሳደብ ትክክል አልነበረም። የማይሆነው ማንነት ነበር እሱ ላይ ለጥፍ የነበረው። ትክክል አልነበረም። ምክንያቱም ዳዊት እግዚአብሔር ሲያውቀው ዳዊት እስራኤል አገር ውስጥ ያሉ መንፈሳዊ ሰዎች ሲያውቁት ናባል እንደሚለው አይነት ሰው አልነበረም። ከዚህ የተነሳ ትልቅ ስህተት ነው የሰራው። ትልቅ ስህተት ነው የሰራው። ይሄንን አየንና ወሁለተኛው ክፍል ደግሞ ይሄን ነገር ሄደው ዳዊት ጋራ ቀጥታ የነገሩትን ሰዎች ደግሞ ተመለከተን። በሁለተኛው ሳምንት ደግሞ ይሄን ያየ ነው። ቀጥታ ይነገርም አንዳንድ ነገር አይደለም፣ አንዳንድ ነገር ቀጥታ ይነገር። ምክንያቱም ዳዊት ተቆጥቶ 400 ሰዎች ሰብስቦ ሰይፍ አስይዞ ለአንድ ቤተሰብ፣ ዳዊት እኮ ለአገር የሚጨርሰው ለአንድ ቤተሰብ ያ ሁሉ ሰይፍ አስይዞ በጣም ከባድ ሁኔታ፣ ምን አይነት ቁጣን እንዲቆጣ እንዳነሳሱት ያሳያል። ትንሽ ረገብ አድርገው ቢነግሩት ጥሩ ነው። እውነት ነው ናባል ንቆታል። እውነት ነው ናባል ስለ ዳዊት መጥፎ ነገር ነው የተናገረ። እውነት ነው እነዚህ ሰዎች ሲሰሙ ቀጥ ያሉትን በቃ ያላቸውን ሄደው ነገሩት ነው የሚለው። አክሽን ሁሉ ሳይጨምሩበት አይቀርም። እንዳንዴ ማን ነው እያለ የንቀት አክሽን ታውቃላችሁ አለም። እሱን ሁሉ ቀጥታ በቃ እንዲህ እያለ እጁን ሁሉ እንዲህ እያወናጨፈ ተብሎ ለሶስተኛው ወገን አይነገርም። እንደሱ ቀጥታ ይህን ያደረጉት ሄደው ነገሩት እና ልቡ በጣም ተቆጣ። ዳዊት ቁጣውን የምታቁት የተነገረው ነገር ቀጥታ ምንም ሳይደበቅ ሳይሸረፍ እንደተነገረው የምታቁት ይሄ ሁሉ ሰው አሰልፎ መምጣቱ። ሁለት እንበቀዋለን እኔ ራሴ ብሄድለት ብሎ ዳዊት አንድ ብቻውን የሺ ሰው ግምት ነው። ምን ጥርጥራለሁ ሌላ ጊዜ እስራኤላውያን ተናግረዋል። አንተ ቅር ነው ያሉት። እንደውም ሰሞኑን ለዶክተር አብይ ይሄንን ቃል ቀጥታ ሲጠቀሙበት አይቻልም። ትላንት ማይታችሁታል መሰለኝ አታዩም ቴሌቪዥን የመላእክት ጉባኤ ያገለገለ እኛ እና ያለ ምታዩ ይመስለኛል። አይ ነው ለቀልድ ነው። እና ይወርድ ነበር ታጫዋ እና እንደገና መልሰው ያስገቡት ነበር። እና ባክ አትጣ በሉት ምታቆ ሰዎች እንደው ንገሩት ይላሉ። አንዳንድ ሰዎች አትጣ በሉት ራስን ጠብቅ በሉት ይላሉ። ዳዊት እንደዛ ተብሏል። እንደው ለዳዊት የተነገረውን አንተ የእስራኤል መብራት ነህ አይደል? ስለዚህ ብቻውን ሄዶ ማት ነገር መስራት የሚችል ኪዳን ያለው እግዚአብሔር ከሱ ጋር ይገርማቸዋል። የነካ ሁሉ ይባረክለት ነበር። ለምን እንደሆነ ታውቃላችሁ? እግዚአብሔር ከሱ ጋር ነበር ይላል። የነካ ሁሉ ይባረክለት ነበር። በቃ እግዚአብሔር ከሱ ጋር የሆነን ሰው ማሸነፍ እንደማይቻል ይታወቃል በምንም መንገድ። እና እግዚአብሔር ከሱ ጋር ስለነበረ የነካ ሁሉ በምንም ነገር ይቀናለት ነበር። አንዳንዴ ለፈተና በቃ እኔ እንትን ላንተ አንዳንድ ነገር በቃ ሞገስ በፊት የማግኘት ከፈለግ የእስራኤል የፍልስጤምን ጭፍራ የእንትኖች አንድ 100 ጭንቅላት ይዘህልኝና ይለዋል። አንዳንዴ ይፈትነዋል። እዛ እንዲሞት ፈልጎ ነው ይላል መጽሐፍ ቅዱስ። ግን ሄዶ እሱ ይዞ ይመጣል። በፈለገው ውስጥ ቢገባ አድርጎ የሚመጣ እግዚአብሔር ያሳካለት እግዚአብሔር ሞገስ የሆነው ሰው ነበር። እና 400 ሰው ግን ሰብስቦ ሲሄድ ይከብዳል። ለአንድ ቤተሰብ ብቻውን መሄድ ይችላል? ለአንድ ቤተሰብ ጦርነት የሌለበት ምንም ትግል የሌለው ነገር ውስጥ ይሄ የቁጣው ልክ ነው ማሳያችሁ። የቁጣው ዲግሪው በጣም ከፍ ያለ ቁጣ። ቁጣውን ከፍ ያደረገው ደግሞ እሱ አልነበረ፣ የነገሩት ሰዎች ናቸው። በዚሁ ልክ ነግረው የሚቀሰቅሱ እንዳሉ፣ የሚያስቆጡ እንዳሉ፣ ሰይፍ የሚያስይዙ እንዳሉ ሁሉ ጎበዞችም አሉ። እዚህ አሁን አብያን ፈጥነሽ አድርጊ እየገሰገሰ ቤትሽ ጥፋት እየመጣ ነው ያላት ደግሞ ሌላ ብላቴና ነው። እግዚአብሔር ይመስገን። ፈጥነሽ አድርጊ፣ አንድ ነገር አድርጊ። ቤትሽ ከመተራመሱ በፊት አንድ ነገር እየገሰገሰ እንደሆነ አይቻለሁ። እኔ ዝም ማለት ይችላል፣ ግን አንድ ነገር ፈጥነሽ ብታረጊኝ ቤትሽ ይድናል። ዋው! አገር የሚያድኑ ሰዎች፣ ቤተሰብ የሚያድኑ ሰዎች። እግዚአብሔር የተባረከ ይሁን። ይሄን ብላቴና እዚህ ውስጥ በጣም አመስግነነዋል። በሁለተኛው ክፍል ላይ እንዲህ አይነትም ብቃት አለ። ቀስቅሰው ሰይፍ አስይዘው የሚያመጡ ወረኞች እንደውም ከዘውልቁ ላይ ሄደን ሁሉ አይተናል። አይታችኋል። ያልተደረገ ነገር ጣዖት ሰርተዋል፣ ይኸው እንደዚህ አድርጓል፣ አሳዝነዋል ብሎ አንድን ወገን ታስታውሳላችሁ። ከዛ ስሩ ወገን በሙሉ በሴሎ ሄደው ተሰብስበው ሊወጓቸው ሲሉ ለማንኛውም
ፊናስ ኢላክና ይጠይቅ ተብሎ ተጠይቆ ሄዶ ሲጠየቁ እነሱ በፍጹም ያልተገናኘ ሥራ ነው የሰሩት። እነሱ ለትውልድ አስበው እግዚአብሔር እንዲመለክ አስበው የሰሩትን ሥራ ጣዖት ነው ጣዖት ሊያጥኑበት ነው ተብሎ ተነግሯቸው አገር ሁሉ ተሰልፎ መጣ። አንዳንዴ እንዲህ ይሆናል። ስማቸው አልተጠቀሰም ግን ወሬኞች መጣው ነው የተናገሩት። ስለዚህ እዛም አራት ፓርት ተመልክተን ነበር በሁለተኛው ክፍል ውስጥ። አንዳንዴ እንደዚህ ሲሆን ማስተዋል ጥሩ ነው። ቱግ ብሎ መነሳት ሳይሆን ነገሩን በፖዚቲቭ ማየት ላይሆን ይችላል እንዲያስባ ላይሆን ይችላል እንዲያስቦ ላይሆን ይችላል ብሎ ማሰብ እንደ ክርስቲያን ጥሩ ነው። ቀጥታ ይበቃ ወይ ተነግሮን ሊሆን ይችላል ወይ እኛ ራሳችን ተርጉመን በአራት በአምስት ቦታ ተርጉመነው ተነሳስተን ሰውና ኮርፋለን ሰውየውን ነገር እናረጋለን በቃ መሆን የለበት እንደ ክርስቲያን ላይሆን ይችላል። ዛሬ ሰላም ሳትለኝ ሄደችው ምን አልባት ረስተው ሊሆን ይችላል የረስተው ፖዚቲቭ መንፈስ እስቲ አሜን ሊሆን ይችላል። አንነን ሰውያይም የራሱ ችግር ሄዶ አሁን ከዚህ በኋላ አላችሁ አሁንም እንኳን ልትኖር አላችሁ ነው አሁን በመገለጥ እንኳን ባውጣ አሁን ስትሄዱ የሆነ ጉዳይ አላችሁ ሰዎች ትኖራላችሁ። አንዳንዱ ጉዳይ ጥሩ አይደለም አንዳንዱ ጉዳይ እናንተን ዋጋም ያስከፍላችሁ ነው ከዚህ ከሰዓት በኋላ የምትሄዱት ነገር ወይ ሰው ታስታርቆ ይሆናል አላቀም ወይ ሳምቲንግ ይኖራልና በዛ ሐሳብ ሆናችሁ አሁን በትክክል ሰላም ላትሉን ትችላላችሁ። ፖዚቲቭሊ ማየት አለብን። እንደምንም ከመጣላት እንደምንም ለጠላ ጎትተን ከሰው ጋር ከመጨቃጨቅ እንደምንም ሰላም መሆን እስቲ አመን። እንደምንም ፖዚቲቭ ማይንድ ፖዚቲቭ ማይንድ እንደ ክርስቲያን ማሰብ ላይሆን ይችላል። ይሄ ንግግር ከዚህ በፊት እንደዚህ አልተናገረችም እንዴ አልተናገረ ስለዚህ ዛሬ ሌላ ነገር ሆኖ ሊሆን ይችላል ብላችሁ ራሳችሁ እኮ ወይ እሷ ገብታ ክርስቲያን ስለሆነች ትወቀሳለች ወይ እኔ እንዲህ መናገር አልነበረብኝ ብዙ ጊዜ እንሆናለን። በቃ ድንገት ይባርቅን ብለን ድንገት እንናገር ገብተን ግን ቤት እናስተካክላለን። እንደው ማንዳንድ ያበሻ ስለሆነ የሆነ ፕራውድ ራም ስላለ ነው እንጂ እኮ የዛ ሰዓት ራሱ ደውለ ቀድም ትክክላል ነገርኩሽ ምናም ማለት ሁሉ አለብን። ግን ይሁን መቼም ማበረታታት አይደለም ፕራውዱን ግን ይሁን መስተካከልም አንድ ነገር ነው። እግዚአብሔር ይባረክ። ስለዚህ እንዲህ አይነት ቀስቀሰው ነገር አሰርተው መሄዱም እንዳሉ ያኛውን ፖዚቲቭም ደግሞ አለ መልካም ነገር የሚናገር መልካም ነገር የሚናገር በሁለተኛው ክፍል ላይ እሱን ነው የተመለከትነው። ዛሬ ይሄ ከነገራት በኋላ ደግሞ ምን አይነት እርምጃ ወሰደች ብለው ሶስተኛ ክፍል እና ያለ ማለት ነው የመጨረሻው። ተነገራት በቃ እንዴ እኔ ያየው ነው አንዳንዴ በህልም ነው የሚመጣው ጥሩ ነገር አላይ እኔ ራሴ ምን ነግራቸው ሰዎች ነበሩ ጥሩ ነገር አላይ በህልሜ ተደጋጋሚ ነገር አንድ ጊዜ አንድ ሰው ስለ አንድ ሰው ሲነግረኝ እዚህ አይደለም ያው እዚህ ሀገር ውስጥ አታስቡና ስለ አንድ ሰው ሲነግረኝ አገልጋይ ነው ያ ሰው ይሄ ተገልጋይ ነው ሌላ ሀገር ላይ ሆኖ እሱ እዚህ ሆኖ ነው የሚነግረኝ እና ምን አየው አለ በጣም ያገለግለው ሰው በቃ ከንፈሩ ጋር ለምጾ ነው አየውት አለ ንገረው ደውልሃል ወለ ነገር ለምን መሰላችሁ እግዚአብሔር ያለ ምክንያት አይደለም ያሳየ ህልሞች በተለይ በህልም አቅጣጫ ብዙ ስለተማርን እዚህ ማክሰኞ ታስተውሳላችሁ የነበራችሁ ሰዎች ያለ ምክንያት ያሳየ ይሄ ሰው በህልም አይደለም ያየው ጥፋት ነው ያየው ዳዊት ሰይፍ ሲስል አይቷል ብቻውን አይደለም 400 ሰው ገስግሶ ወደ ቤቷ የት ነው መሄዱት እና አብያ ቤት ነው ናቢጋቤ ተፋት እየመጣ ነው የቀረበ ነው ትንሽ ከቆየ ትንሽ ዝላልነት ድካም ስንፍና ከተሰማው ቀጥሎ ደም ነው የሚያየው ቀጥሎ መጫረስ ነው የሚያየው ቀጥሎ ብዙ ሬሳ ነው የሚያየው ሬሳ ከሚያነሱ ሰዎች አንዱ ሊሆን ይችላል ወይ ከማቾቹም አንዱ ሊሆን ይችላል ብላቴና ወንድ ስለሆነ ወንድ አይተርፈኝም ነው ያለው። እዩት ጉዳቱ ባንድም በሌላ መንገድ ከሚደርስባቸው አንዱ ነው ባይሆንም የሌላው ጥፋትን ዝም ብሎ ማየት ትክክል አይደለም። አንዳንዴ ሰዎች አልሰማ ሲሉ ከዚህ በፊት እንደነገርኳችሁ አንድ ሰው በሃያ አይናገረኝም አለ በሃያ አይናገረኝም አንተ ምን ስለሆንክ ነው በላም በሃያ ተገስጿል አልኩት። እኔ ያው ዳይሬክትሊ ከኔ ጋር ስለነበር ክርክሩ በላም ተገስጿል ጴጥሮስ በዶሮ ተገስጾ ተመልሷል እናንተ እንዴት አይናገርም አለ። በፍጹም የበላም ታሪክ እኮ ብታየው አለኝ የበላም ታሪክ እኮ ራስክ ወደ ሃያነት ወደ አለመስማ ስደርስ ነው ሃያ ምላክ እግዚአብሔር አያ ከመላኩ በፊት ከራሱ ጋር ኮንፍሮንት ያረጋል። አንዳንድ መገለጦች የበረከት ምክንያቶች አይደሉም በረከቶች አይደሉም ጥሩ አይደሉም። አንዳንድ መገለጦች ነጭ የለበስ ቀይ የለበሻለሽ ተብሎ በስም ተገልጦ እና ይቀርበይልሻል
ይሄ በጣም ሰላም አይደለም። ሰላም ይመስለናል እንጂ ወይ ስሜን ጠራው እኮ ጌታ መናም ሰላም አይደለም። ምክንያቱም እንዴት ስም ተጠርቶ ይቅርበይ እስክትባይ ድረስ መدرسሽ ነው ክርስትናው የሚያሳስበኝ። እንዴት ማለት እንዴት ጓዳል ሰማነው? እንዴት አልፎ መጣ? እንዴት ሁለት የጌታ አራት አለፈን? እንዴት አለፈ ያን ሁሉ? አውቆ በሶስተኛ የጌታ አራት ቀን ነው የተናገረ። ይሄ በረከት አይደለም ለኔ። በረከት ያለፈን ሰዓት ሃሌሉያ አልፈነው ይሄድን ሰዓት የዛችው ሰዓት ጠቅም ያረጋው ሰው ኦ ልቤን ወቀሰኝ ትንሽ ብቻ የማሳለፍ አለብኝ የሚል ነው ክርስትና። ይሄ በጣም ፋናቲክነት ይመስላችሁ ይችላል ግን ትክክለኛው እሱ ነው። ምክንያቱም እኔ አንዳንድ ሰዎች ለራሴ የምመለው ነው እንዴ በቃ መንፈስ ቅዱስ እንዴ ዝም አለ ወይስ የለም? እኔ ሳላቆሸሽቶ ሄዷል ከህይወቴ? እንዴ ነው ዝም የሚለው አንዳንድ ድርጊቴ ላይ? እንዴ ነው አንዳንድ እንደፈለኩ ስናገር ዝም የሚለኝ? ምን አይነት መንፈስ ቅዱስ ነው እየተባበረኝ ያለው? መንፈስ ቅዱስ አታሳዝኑት የሚል ቃል ነው ያለው። እስቲ አሜን። በእናንተ ውስጥ የሚኖር ቅዱስ መንፈስ ምን አትበሉት? አታሳዝኑት። ንጹህ ይሆነ በቃ ንጹህ አጣቀጥ ንጹህ ይሆነ ሃሌሉያ። ሲቆሽሽ ሲደፈርስ አንደበታችን ሲስት በሌላም ነገሮች ስንስት በቃ ሴንሲቲቭ ይሆነ መንፈስ። እንኳን ስለ መንፈስ ቅዱስ ተውት እንዲ ንጹህ ራይቸስ ስለሆነ ጌታ አይደለም ነግራቸው ህሊናችን እንኳን ቅዱስ ነው። ህሊና እኮ ያልፍ በኋላ ነው ይሄ የሞተ ህሊና የረከሰ ህሊና ያ ህሊና የለመደ ሲመጣ ወደ እነዚህ አምስት ደረጃዎች አሉ። የህሊና የዝገት መጽሐፍን በታነቡት ሶላት ታገኙታላችሁ። በቃ ወደዛ ደረጃ ይደረሳል። የሞተ ህሊና ይላል ወደ ሞተ ሁሉ ይደርሳል። ገብታችኋል? የደነዘዘ ህሊና ይላል መደንዘዝ ነው የሚቀድመው። ከዛ ወደ መርከስ ይመጣል። ከዛ በቃ የሞት ነው መጨረሻ። ህሊና መጨረሻ ለምዶት በቃ እሱ ህሊናችን እንኳን ሲጀምር ቅዱስ ነው ንጹህ ነው ይዳኛል። እየተሟገተን ህሊና አይደለም ይላል አይደለም። ይሄን ለምናገር ፈልጋለሁ እኔ ለምናገር የፈለኩት ይሄን ነው እንላለን ባፋችን አይደለም ይላል ህሊና አይደለም። ለቲካን የፈለክሽው ይሄን አልነበረም ይላል። እናስተካክላለን ቤት ከብተን እግዚአብሔር ይመስገን። ከሱ አልፎ መንፈስ ቅዱስ ደግሞ አለ ብያቸዋለሁ። እና አንዳንድ ጊዜ አልፎ ከኛ አልፎ ከንግግር አልፎ ከራሳችንም አልፎ ሰው ያልምልናል ሰው ያያል። እኛ ጥፋት ማየት ነበረብን ግን ሰው ጥፋት ያይልናል። ትክክል ባይሆንም በሶስተኛው መቆም ጥሩ ነው። ባንዴ የመጀመሪያው ላይ ባንሸነፍም የመጀመሪያው ላይ ባንሰማም አትሊስት አሁን በሰው መልእክት ሲመጣ ደንገጥ ማለት ጥሩ ነው። ነገር እሱንም የሚያልፉ ሰዎች አሉ ጎበዞች ናቸው። ኔጌቲቭ ማለት ነው መጨረሻቸው እንደሚሆን አላውቅም ግን ጥሩ አይመስለኝም። መጨረሻው ጥሩ አይመስለኝም። መጀመሪያ እኔ ከዚህ ፍት አይ ዶንት ኖ እዚህ ሰብክ እንደሆነ በሳንቲም ያንቋቋል ጌታ። መጀመሪያ ብር ስትገቡ ብዙ ጊዜ ለአሜሪካ ብዙ አያመችም ቀጥታ ወደ ሰው ብር ስለምትገቡ። በኢትዮጵያ ግን የውጭ ብር አላል ታንቋቋላች። መጀመሪያ በትንሹ ነው ምክንያቱም ሰው ልብስ ሊያሰጣ ግቢ ውስጥ ይሆናል። ቧንቧ ስላለ ያው እንደ አሜሪካ ውስጥ አላለም ውጭ ነው ቧንቧችን። ቧንቧ ሊቀዳ መጥቶ ሊሆን ይችላል ህል ያሰጣ መጥቶ ሊሆን ይችላል። የኛ ህል ዛም ይደርቅ ያም ይፈጭ ስለሆነ ብዙ ምክንያት አለ። አልሰሙም። ካልሰሙ ቤት ናቸው ማለት ነው። ከዛ ድረስ እስኪ ከፍቱ ድረስ አልሰሙትም ማንቋቋት። ስለዚህ ሁለተኛ ትንሽ ጫና አድርጌ አንቋቋለሁ። እሱም ላይ ሰማ ይችላል ምን በያስባለው ቴፕ ተከፍቷል ማለት ነው። የሆነ መዝሙር ወይ ዓለማዊ ቤተሰብ ሆነ ዘፈን ከፍቷል ማለት ነው ብለ ታስባላችሁ። ከዛ በኋላ ሳንቲም ፈላልግና በተለይ መግባት ግዴታ ከሆነ በተለይ አስቸኳይ ዕቃ ይዛችሁ ምትወጡ ከሆነ አይደለም ቤት እንደምታጓጉ እናንተ ታውቃላችሁ። አሁን ትትና ምናም ይጠፋል በደንብ አድርገን በቃ እናንጓጓለን ማለት ነው። ከዛ በኋላ ኬት ተደነባብረው መተው ከፍታል። ምንድነው በሩ ልትሰብሩት ነው ይባላል። ይሄ እንግዲህ የምታውቁት ነገር ነው። እሱም ካልሆነ ወዴት እንደሚደረስ ማሰብ ትችላላችሁ። ጣራ ላይም ልንወረውር እንችላለን። በቃ ባለ በሌላ ያህል ተንጠልጥለንም የገባንበት ጊዜ አለ። መግባት ግዴታ። ስለዚህ ይውላችሁ ብዙ የማይሆኑ ነገሮች ውስጥ ምናስገድደው እኛ ነን። እኛ በጀመሪያ ከፍት በሰላም በቃ ያበቃል። ሰው መገለጥ አያይም። ሰው ስለኛ ህልም አያይም። አረፈ። እኛው አስተካከል ከፈት ነው በሩ። በሩ ያለ መከፈት ውጤት ማንቋቋቱን እንዲቀጥል ያደርጋል። መግባት ግዴታ ስለሆነ መፈወስ ግዴታ ስለሆነ ካላስተካከልን ግን ችግር ስላለ ሄደን መጨረሻችንን ስለሚያስበው ረሄ ነገር እንደ ባቡሩ ምሳሌ ነው። ባቡሩ ይሄዳል ቢለው ሹፌሩ አያቆምም
ትንሽ ይሮሮጥ እንደገና ያ ይለዋል እንትኑ እንደ እብድ ነው ይቆጠረው ግን እሱ ከፊት ለፊት አደጋ አይቶ ነው ታቃላችሁ ባቡሩ ምሳሌ እኔ እንደውም ትራክት የሚጥመኝ በጣም ልቤ የተነካበት ትራክት እሱ ነው ድሮ አሁን አሁን ጠፍቷል ልጅ ያደረገው ምንድነው በቃ ይሄ ባቡር ከሄደ ማአት ህዝብ አብሮ ሊሞት ነው ስለዚህ ራሱን ሞተር ውስጥ ከተተ ጽፎላቸው ማለት ራሱን ከተተ ከዛ በኋላ አጥንቱ የደቀቀ የደቀቀ ሞተሩ ስላቆመ የሆነ ቦታ ላይ ቆመ ምን አይነት ቀልቃላ ነው ይላል ወርዶ ምን አይነት ቀልቃላ ነው በኋላ ህዝቡ ወርዶ ሬሳው ሙሉ ስለተጨፈላለቀ እንዲሁ እዛ አካባቢ ሲዞሩ ለካማታ ሽብርተኞች ሀዲዱን ሰብረው ትልቅ ገደል አለሚያልፈው እዛ ገደል ውስጥ ባብሩ ሊገባ ነበር ከየት እንዳተረፋቸው አያችሁ ይሄ ነበር ልቤን የነካው ክርስቶስ እንደዚህ ነው የሚል ነበር ትራክቱ ከዛ በኋላ የተጻፈው አንዳንዴ የሰዎችን ነገር ምናተርፈው ዋጋ በመክፈል ነው እስቲ አሜን በመክፈል ነው መንገርማ ቀላል ነገር ነው ለምን አልፈው መሄዷል እንዲህ ሲባል አልፈው ባንዲራ ሲያሳያቸው አልፈው መሄዷል ህልም ሲያዩ አልፈው መሄዷል መገለጽ ሲመጣ አልፈው መሄዷል እዚህ ሲነገራቸው ሌላ ቸርች መሄዷል እዛኛው ሲነገራቸው እሚቀይሯል ጎበዞች ስቴትም እሚቀይሯል እሱ ከባድ እግዚአብሔር ሱዳን ብንገባና መልጣዋል አሜሪካ ብንገባና መልጣዋል ሌላ ስቴት ብንቀይርና መልጣዋል የዮናስስ ችግር ይሄ ወደ ተርሴስ ሄድለታል አለ ሄድ ገብቶ አንድ ክፍል ተደበቀ እግዚአብሔር ማያው ክፍል ማለት ነው ይታያጭ እግዚአብሔር ማያው ክፍል ዘክቶ ምናልባት ከሰል ምናምን የሚጣልበት ክፍል ነው ለጥ መጣለታ እግዚአብሔር ማን ነው የምታመልከው ታ ራሱ መሰከረ የዚህ ባህር ባለቤት አለ እንዴ ወገኖቼ የትም በቃ መስተካከል ብቻ ስለመስተካከል ስናስብ አንዳንድ ነገሮች ራይት ዌይ ከጌታ ጋር መሄዳችን ስናስብ እሱ እኛ ጋር በብዙ ፍቅር ነው የሚመጣው በጀመረ ሳይፍ ምን ቦታው በብዙ ልመና በብዙ ፍቅር እሱም እኛ ጋር ብቻ አይደለም የሚጨርሰው እንደገና በሌላ ሰው ይመጣል በየርንበት ቦታ እንደው ዊዲንግ ሻወር ልትካፈሉ ሄዳችሁ ዛይ ይናገራል ምን ይሳናል እግዚአብሔር እንደው መንገር ስትሄዱ በሆነ ነገር ይናገራል ትክክል አይደለም ነው እኮ ትክክል አለ ከመስመር ወጣ ከመስመር መውጣት የትም ቦታ ህጉ ያው ነው ያው ነው ሚዘሉ ሰዎች መስመራቸው ቁጭሎ የሚያይ ሰው አለ ሄደው የረገጧት ከዛ የዘለሉበት ቦታ መስመሯን ከሳተ ቀይ ያነሳለታል በኳስም ዓለም ብታዩ ከመስመር ከወጣ አራጋቢው ያነሳል በመንፈሳዊ ዓለም አራጋቢዎች አሉ ያነሳሉ ቀይ ስቷል ከመስመር ወጥቷል ንግግሩ ትክክል አይደለም እንደተማረው አይደለም መንፈስ ቅዱስን አሳዝኗል ይላል ሊናቸው ይቅሳቸዋል መንፈስ ቅዱስ ያዝናል እንደ ብሉይ ኪዳኑ ስላልሆነ ነው እንጂ ለዘላለም ስለመጣ ነው እንጂ አንዳንዴ እንደ ብሉይ ኪዳኑ ቢሆን እስቀል ላይ እንደተጻፈው ቀስ ይያለ ይወጣል ከቅድስተ ቅዱሳን ወጣ ቅድስት ውስጥ ገባ ከቅድስት ውስጥም ወደ አደባባይ ሄደ እስቀል ይሄን አየ ምን ነው አለው መንፈስ ቅዱስን እግዚአብሔርን በዛ ሳስ ያናገረ አቃ አሳዝነውኛል እስቲ ፉካውን ክፈትና ህዝቡም እንደሚያረግ ይላል ያሳዝኑት ነበር ቸርች ውስጥ ተቀምጠው ፕሮግራም እየተካፈሉ አንዳንዶቹ ለጻይ ምስል ነበር የሚሰግዱት እስቀልን ተመልከቱት ሄዳችሁ በሚያሳዝኑ ሁኔታ አንዳንዶቹ ለተሙዝ ያለቅሱ ነበር ገርማ ጸሎት ነው የሚመስለው ምንድነው የሚያለቅሱት ለተሙዝ ነው የሚያለቅሱት ቸርች ውስጥ መቅደስ ውስጥ ይሄው እንዴት እንደሚያሳዝኑኝ አለ ጌታ እንዴት ከዚህ ጋር እኖራለሁ ብሎ ራሱን አወጣ አዲስ ኪዳን ክርስቶስን ስለሚያይ ነው ያለ ነው አንዳንዶች ትላንትና አንዳንድ ልጆች ጠይቀው ነበር ለምንድነው ቶሎ ቅጥጥ ቢያረገን ቶሎ አያረግም ተውት ይርከስ ብሏል ይሁን ጻድቁም ይጽደቅ ቅዱሱም ይቀደስ እርኩሱም ይርከስ ለያንዳንዱ እንደ ስራው መጠን ከፍል ዘንድ ዋጋዬ ከኔ ጋር አለ ተውት ነው ያለው የመጨረሻው ዘመን ስለሆነ በመጨረሻ ነው የሚወራረደው አሁን ቢቀጣኝ ይሻለኛል መጨረሻ ከሚቀጣ የመጨረሻው ከባድ ነው ፋይናል የት ይሄዳል ፋይናል እኮ ያበላሽ ሰው በቃ ፋይናል የት ይሄዳል ፋይናል ያበላሽ ሰው እኮ በቃ እኮ መጨረሻ ሲኦል ነው ማለት ነው እግዚአብሔር ይጠብቃል ለዚህ ነው ነከሌም አሉ ባንድ ቄስ ሲደነቃራ ነከሌም አሉ የሚባልኛ ራሳችንም እናወራው ተረታል አንዳንዴኛም እንዳንሆን ያስፈራል ስለዚህ ወገኖቼ ከዚህ በፊት መስመር ስንወጣ ሚነግሩን ያስፈልጋሉ ህልማችንን ማመን አለብን አንዳንድ ጊዜ ጠቁመናል ዝም ብሎ አይደለም ሄድ እንዴ በቃ ለምን አልጾምክም ይሄን የሚያክል ነገር አይተ እንዴት አልጾምክም አልኩት አንድ ሰው እንዴት አንድ ሰው ከሌላ ስቴት እንትን ቆርጦ ትኬት እሱ ያለበት ስቴት ሄዶ
ከዛ በኋላ አልነገረው ድንገት መሄድ አለብኝ ብሎ ነው የመጣው። ልክ ነግሮት እንትን ካለ በኋላ ደወለልኝ ማለት ነው። እሺ ምን አረክ? በቃ እንዲ አይቻለሁ ተጨነቅኩ ስራ አስፈቀጄ ልጆቼን ትቼ ከሌላ ስቴት ይሄን ለነገረኝ የመጣውት አለው። የሁነትም ማቀውን ነገርኩም ነግራቸው። ምን አረክ ታዲያ? ምንም ይሄ ከባድ መስላችሁ? ከባድ ነው ከባድ። ፋይናሊ እኮ ሰዎች ተይዘው አረ ይሄን ነገር ጌታው ብለን የጾም ጸሎት ማት 21 ቀን 40 ቀን ስንይዝ ሰማን እኮ ለዚህ ነው ሳንሰማ ማት ጊዜ ስላሳለፈን አሁን አልሰማችሁኝም ስለዚህ አልሰማም የሚል እግዚአብሔር ነው መስለኝ። ያንዳንድ ሰዎች ችግር ጥልቅ ነው በሽታው ብቻ አይደል መስተካከል ይጠይቃል። ያንዳንድ ሰዎች ችግር ያችኑ ሲያረጉ ይስተካከላል። ጸሎት አይደለም ያነሳቸው አለማመን ነው። አለማመን ነው አለበት ሰላላመንክ ነው ሰላላመግ ይነሳል። እኔ አለማመን አይመስለኝም ያንዳንድ ሰዎች በጣም ነው የሚያምኑት። ከኛ በላይ ከምንጸልላቸው ሰዎች በላይ ጥቅስ ያቃሉ። እኛ ችግሩ ሳይነካን ነው ችግሩ ውስጥ ያለማ በደንብ ነው የሚያምነው በደረሰልኝ በደረሰልኝ። ግን አለማመን አይመስለኝም ይሆነች መስተካከል ያለባት ነገር አለች ብሎን ነገር ነች። ዞር መኪናው ይሰራል እመኑኝ በሰላም ይሰራል። ይሄ መንገራቀጩ አስር ጊዜ ወንበሩ የሚወድቆ ምንም ይሆነው አል ያልታሰረች ነገር አለች ይጠቁመን እሱ ይጠቁመን። ይሄ ብላቴና እንደዚህ ነው ያደረገው ግስግሶ የመጣብሽ ያለ ነገር አለ ጥፋት ቤትሽ ከማይ ሬሳ ነገር ከማይ እስቲ አሁን አለ አትሊስት እየመጣ ገና ስላልደረሰ በዚህ ማል መታረጊው ነገር ካለ ብዬ ነው ምነግርሽ አላት። ዋው እግዚአብሔር ይተባረከ በዚህ ማል እየመጣ ነው ገና አልደረሰብሽም እጅ አጣጥፈንውላችንም ከምና እስቲ ጥበበኛ ሴት ነሽ አንድ ነገር ብታረጊ ብዬ ምታየኝ ነው ምነግርሽ። ግስግሶ ቤትሽ እየመጣ ያለውን ነገር ነው ምነግርሽ ያየሁት ነው ምነግርሽ ክሊርሊ ነው ምታየ ይኸውልሽ ክሊርሊ ነው ምታየ ይላሉ አንዳንድ ሰዎች በጣም በግልጽ ነው እስካሁን ስትደረስ አረሳው ይላሉ ህልማቸው ሲነገር በጣም ሲያሰረግጡን እኮ ዋው መለኮት እንዴት እንዳሳያች ጥርት ያለ ነው አሁን ያለው ሁሉ ይመስለኛል እምዳሰሰው ይመስለኛል። ይሄን ከተባለ ጠንቀቅ ማለት ጥሩ ነው እንደዚህ ከተባለ ጠንቀቅ ማለት ጥሩ ነው ግዲያቱን ቀጥሎ ጥሩ አይሆንም። እና ቺሴት በቃ ተነሳች። ከዚህ በኋላ ያለውን ፖይንቶች ያዙ። ምን አረገች? ለጥፋት ገስግሶ የመጣን ሰው በምን እንደምታስቆሙት አንዳንዴ አጠገባችን ያለው ሰው ይቆጣሉ አለ ምክንያቱም ወይም ከመስራ ቤት ተናዶ መጥቷል ፉግ ይላሉ። ቤት ውስጥ ገና ቃ ያጠበከው ነው ሰውየው አንድ ብርጭቆ ከተሰበረ ጠንቀቅ ማለት ነው እንትቶቹ አላል ሆነ ነገር በቃ ያዝ እናንተ ያን ሁኔታ ዳዊትን በምን ላርገው የሚል ነው። አሁን ያብያስ ተሳብሰብ ውስጥ ያለው ማባባስ አይደለም እንዴ ላርገው እቺን ሰማኝ በምን መልክ ነው ይሄን የገሰገሰ ያለውን ሰው ማብረድ ያለብኝ ብላ አሰበች። በምን መልክ መጀመሪያ ያረገችው ምንድነው? በሃያዋ ላይ ተቀምጣ በተራራው ላይ በተሰወረ ስፍራ ወረደች። በተሰወረ ስፍራ ወረደች ጊዜ ነው ዳዊትና ሰዎቹ ወደ እርሷ ወረዱ። እርሷም ተገናኝተው ዳዊት ለዚህ ሰው ከሆነ ሁሉ አንድ ነገር እንዳጠፋበት በእውነት ከብቱን በመድረበዳ በከንቱ ጠበቅኩ እርሱም ስለበጎነቴ ክፋት መለሰልኝ ለእየት ተናገረ ነው የሚመጣው። ስለማረገው ነገር አልጸጸትም በሰይፍ ባርደው አልጸጸትም እኔ በጎ ነገር አድርጌያለሁ ይላል ሰውየው ከቁጣ ነው የሚመጣው። ምንድነው ያጠፋሁት ምንድነው ያደረኩት አሁን ባረገው እግዚአብሔር ይቆጣል አሁን እንደዚህ ባረገ ይላል ዳዊት ወሊናው የሚከሰው ነገር ይመስለኛል ምንም ጥፋት የለብኝም ይላል ነው የሚመጣው። እንዴ አሁን በመታው እግዚአብሔር ምን ይለኛል አያ ቸሊናው ተው ይለዋል ግድ የለህም ከብቱን ጠብቃል በጎቹን ጠብቃል አሁንም ብትተው ጥሩ ነው የሚለው ይመስለኛል ሊናው እሱ ለሊናው መልስ ይሰጣል ነው ደግን ያረኩለት አሁን ማረገው ነገር በሙሉ አይጸጸተኝም ይላል ነው የሚሄደው። እግዚአብሔር መልክተኛ ይላክልን በአንዳንድ ጉዳያችን ላይ ኢንተርፌር ያርግልን ሰው ይላክልን ህልምንም ምንንም ያለፈን ሰው እግዚአብሔር ሰው ደግሞ እንደው ሚደውል ታው የሚል አሜን። ቢያቱ ቀጥሎ ያሉ ዲስትራክሽኖች ከባድ ሊሆኑ ስለሚችል ነው እግዚአብሔር ሰው የሚልከው። ዛሬ በጣም ኃይለኛው እንድታሰምሩ መፈልገው ነገር ምክር ሰሚዎች እግዚአብሔር ያርጋል ጥፋት የሚያድኗችሁ መልክቶች በመጡ ሰዓት በቃ ማስተዋል አንዳንድ ሰዎች ከትልቅ ነገር በቃ ህይወቴ ተከፍቶ ባለፈው ሊዱም ስትመሰከር ነበር አሁን የለችም ስትመሰከር ነበር ማክሰኞ አካባቢ በቃ ጥግስ አንድ ሰው ላካለች
እንዲምሽነፍ ልብ ደስ ይላል። ፌስቡክን ስከፍት ጥግሳየው ዋው ይማለኔ ነው። እንዴ ሴንሲቲቭ እንዴ አይነት በቃ ጠንቃቃ ልብ ያስፈልጋል። ከሱም አልፎ ሰው ሲመጣ ቤት ድረስ ሲመጣ ዛሬ ፈልግሻለሁ ፈልጋለሁ ሲባ ውስጥ የተሰማኝ ቃል ሲስላንተ ይሄ ነው ሲባ ተሰምቷል ማለት ነው። ስለናንተ እንድትርፉ እግዚአብሔር ፈልጎ ማለት ጌታ የተመሰገነ ይሁን። አበረደችው ወገኖቼ ምን ብላ እንዳበረደች ልንገራችሁ። እንዴ አንተ ምን ሆነ ነው ቤቴ ልታጠፋ መጣህ ብትል አይማ ቤንዚልህን ጨመርክ ሰውዩ ተከፍቶ ነው የመጣው። አሁን ምን ልሰራ ቤቴ መጣ ልጨርሰኝ ነው የመጣ ብሎ ሌላ ቃል አያስፈልግም። እንደምታቆት ከሷ እንማር ምን እንዳለች ላሳያችሁ። አቢጊያ ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች በዳዊት ፊት በግንባሯ ሆ ዋው እልመያዝ ማመን ማይጠቅም እስቲ የሰሞኑን ይውት ሄዳ ቡና መጠጣት አለብ እርምጃ መውሰድ አለብ ወዲ ኤርትራ ጋቢ ልበስ ሄደ ጋቢው መጥቶ ይለብሳል ሄዳ ቡና ጠጣ ቡናው መጥቶ ይጠጣል አስብል አትወስድም እርምጃ አንተም በቃ ወንድ ይልላላ እሱስ ምን ይችላል ወንድነት አያስፈልግም ክርስትና መሸነፍ ነው ስለያመኝ በግንባር መውደቅ ነው አንተ እርምጃውን ወሰድ ሂድ ይሄ ነው እኔ ማደንቀው በቃ ሌላ ምንም ጉብዝ ያየሁት ጉብዝና ይሄ ነው። ተዘጋክቶ 20 አመት ታየ ማን እርምጃስ ማን ቀድማ አናገር አንተ ቀድማ አናገር አይ እኔ እንትን ነኝ ኢትዮጵያዊ ነኝ ምናምን ክርስቲያን ግን አይደለም። ክርስቲያን ቀድሞ ምን ይሄን ክርስቲያን ቀድሞ ቡና የሚጠጣ ክርስቲያን ቀድሞ ሄዶ የነሱ ልብስ የሚለብስ እሱን ታስለብሰው አለቀጥተ ቀጥለ ባንድ ላይ ተጠጣው ባንድ ላይ ተስጠጣው ይፈልከው ቦታ ተወስደዋል ይፈልከው ነገር ተሰጠዋል ቀድመህ አድርግ ቀድመህ ጠጣ ቀድመህ ልበስ እርምጃውን ውሰድ። ቆራጥነት ያስፈልጋል ጀግንነት ያስፈልጋል እስቲ አሜን ያስፈልጋል። ምክንያቱም ሰው ውስጥ ማንም ስለሆነ ሰው ውስጥ እኛ እንኳን ጴንጤ ስንት አመት ወደ 20 ምናምን አመት እኔ እናንተ አንዳንዶቻችሁ 10 አመት አንዳንዶቻችሁ አይ ነው 30 አመት እንደነጋሽ ባልቻ ስንት አመት እንደሆነ አልናገር ማታ አመት የተቀመጠው ይሄ ልካችን የሚታየው በትህትናችን መሆን አለበት። የተገበርነው ልክ ነው። 20 አመት የኖርኩበት ለአንድ ቀንም ለ20 አመት ክርስቲያን ለአንድ ቀንም እንኳን ያልተሸነፍኩበት ከሆነ ክርስቲያን አይደለም። መሸነፍ ያስፈልጋል። ቅድሚያ መውሰድ ያስፈልጋል። ቀድሞ ማነጋገር ያስፈልጋል። ሁሌ እኔ ብቻ ነኝ እንዴ ግደል። በግንባሯ ወደቀች እስቲ አሜን። በግንባሯ ወደቀች። ተቆጥቶ የመጣን ሰው ማብረጃ ትክክል ላይሆን ይችላል። ትክክል አለመሆኑን በኋላ ተነግረዋል። ልጆች እንኳን የሚቀጡ ሰዎች በዛው በተናደዱበት ልክ ከሆነ ያው እዚህ ሀገር ህጉ ነው የሚያስፈራራን ማሁን እንትን አይደለም የታወቀ ግን ኢትዮጵያም ብንሆን መቅጣት ችግር የሌለበት ሀገር ብንሆንም እንኳን አንዳንዴ በንዴት ሰዓት ልጆቻቸው የሚቀጡ ሰዎች ማሁን ቦታ መጥተው ልጁ ዘመኑን በሙሉ የሚያስተውሰው ግርፊያ ዘመኑን በሙሉ የሚያስተውሰው በርበሬ ማጠን ከባም አያችሁ ዲሴብል ይሆናል ሳምቲንግ ነገር ይጎለዋል በህይወት ዘመኑ በሙሉ ያስተውሰዋል። እሱ ጥሩ አይደለም። ምንድነው የዛ ሰዓት አረጋግተን እኛም በርዶልን ሃሌሉያ በርዶልን ቀስ ብለን እንደው ወደ ማታ አንዳንድ ነገር ራይት ነገር ይዘን ራይት ታይም ላይ ካልሆነ ከባድ ነው። ራይት ነገር ይዘን ራይት ታይም ደግሞ መጠበቅ አለብን። ራይት የሆነ ነገር ይዘን ትክክለኛ ነገር በትክክለኛ ነገር አለማድረግ ራሱ ጥፋት ነው። ትክክለኛ ነገር እንደያዛችሁ ትክክለኛ ቦታ ላይ እንዳላችሁ ታውቃላችሁ ግን ትክክለኛ ቦታ ትክክለኛ ሰዓት ጠብቁ። አሜን። አንዱስ ነው ያረጋች መጣች ሰውየው በመጀመሪያ ከዚህ ቁጣው መብረድ አለበት። እንዴት ነው የሚበርደው? በግትርነት ይበርዳል? በማቆም ብትከራከረው ይበርዳል? አይበርድም። ስትሰግድ ግን ይበርድለታል። ዝቅ ስትል ግድ የለህም ብላ በቃ ስትሸነፍ ይሸነፋል። ይሄ ስፒሪቹዋል መርህ ነው። ሃሌሉያ መንፈሳዊ መርህ ነው። ስንሸነፍ ያኛው ይሸነፋል። የፈለገው ሰው ቢሆን የፈለገ ጦረኛ ቢሆን ይሄ ታሪክ እንኳን የሚነግር አሁን ሳምንቱ ራሱ የሚነግረን ይሄ ጎበዞች ይሸነፋሉ። በምን? በሚሸነፍ ሰው። እኔም ጎበዝ እኔም ጦር አለኝ። ዝም ብሎ ጀት መግዛት ዝም ብሎ የሚፈነዳ ነገር መግዛት ምንም አያዋጣም። የሚፈነዳ ነገር ማጠራቀም ከዛኛው በላይ ኃይለኛ መሆን መሰብሰብ ጓደኛ ሰብሰብ ማቃጠል አይደለም ይበልጥ። ገለል አድርግና አንተ ድፍት በል እስቲ አሜን። ኃይለኛ ሰው ይሸነፋል ይማረካል
ዳዊት ኃይለኛ ነው 400 ሰው ከጀርባው አንድ ሴት ተንበርክካ ሸነፈችው መጀመሪያ ጦሩን እንዲያስቀምጥል ልቡን ሃሌሉያ ልቡን መማረክ ልቡን ጦር ያሸነፈው ልቡን የሚያሸነፈው ልቧን የሚያሸነፈው ምናልባት መንበርከክ ዝቅ ማለት አሜን በቃ መሸነፍን ማሳየት ምን ይላል ቃሉ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል ክፉን በክፉ ማድረግ ምንድነው ሽንፈት ነው መጽሐፍ ቅዱስ የሚለው ክፉን በምን አሸንፍ ነው የሚለው ሁሉም ሰው በአፉ እንዲለው ፈልጋለሁ በመልካም ምን በል መልካም ማሸነፍ ነው ለክፉ ክፋት መመለስ ግን ምንድነው ሽንፈት ነው ሽንፈት ነው ሽንፈት ነው እኔ ይሄን ባረኩበት ጊዜ ሁሉ ውስጥ የሚለኝ ተሸነፍክ አንድ ሰው አንድ ባለሱቅ ጋር ሄዶ ከጓደኛው ጋር ክርስቲያኖች ናቸው ሁለቱ ከራሱ ሰው ከሰው ይሁን የሰማው ኢትዮጵያ ውስጥ ያለው እዚህ አገልግሎት መጥቶ ይነገረኝ እና ሄድን አለ በቃ የሆነ ሶፍትዌር ምናምን ለመግዛት ብለው ነው በኋላ ያኛው ባለሱቁ እንግዲህ የሆነ ጋንጮር ተጠግቶታል መሰለኝ አንዳንዶች ይጠጋቸዋል ያው ማለት ማመርናቸው ምናምን ናቸው እንደምታቆ ነው አንተ ነው እንጂ ራስን መጠበቅ እዛኮ ምንም አጣቀም ምን እንደሆነ በኋላ እንደው ጠብር ግፋረጋው አለ ጓደኛዬ እዛ ተነሳበት አለ በቃ እይ ተነሳ የምትሉት አላል አንዳንዱ ቃል ጥሯል ሰይጣን እየመጣ ከየት ነው የሰይጣን አስቀምጣው ተነሳበት አለ እንደው በቃ እንዴት እኔ ገላጋ ይሆንኩና ገብጬ እንዴ እኔ አንተ በጣም የምትገርምስ በጣም አዘንኩብህ አልኩት አለ እንዴት በኔ ታዝናለ ነገሩን ሁሉ እንደው ካንተ በላይ ማን ምስክር ሊሆን ይችላል ፖሊስ ቢመጣ እንኳን ምስክር ምትሆነ አንተ እንዴት እንዲትላል አንተ አንተም መልስ እኔ እኮ ልንገርሃል እሱ ኦሬዲ በሰይጣን እጅ ሆናል አንድ ሰው አለው ሰይጣን አንድ ሰው ይዞ ነው እየተጫወተ ያለው አሁን ደሞ ሌላ ሰው እየፈለገ ነበር አንተ ደሞ ሁለተኛ አስገባል አዲስ አንተ እግዚአብሔርን አለው አያችሁ መቀደም ሆኖ ሰይጣን ያነሳው እጅ አስገባ በቃኩ እየተሳደከ እግዚአብሔር ማሊያ ሊሆን አይችልም እስቲ አይደለም በሉ አይደለም ቁጣኩ አድመኛነት እኮ እነዚህን የሚያረጉ ሰዎች እግዚአብሔር መንግስት አይወርሱም ይላል ነገራችሁ ይሄ ለዓለማዊ ምን ነገረው ነገር አይደለም ገላትያ ምዕራፍ 5 ቁጥር 19 እስከ 23 የሚቆጣ እንደምንም ነው እንትናችንን መሰብሰብ ያለብን እንጂ እነዚህ ነገሮች እኮ ስጋ ፍሬዎች ናቸው አሜን ስለዚህ በዚህ መንገድ ትግ ብሎ የመጣን ሰው ልናበርድ አንችልም ለማብረድ በጀመሪያ ዳዊት እንዲገዛ አንቺ ተገዢ ይሄ የመጣው ጦር ይገዛልሻል በምን እንደምታንበረከክ ይወቂ በመንበርከክ በመሸነፍ በትህትና ቃል ቃሉ አላሳያችሁ ምን እንደምትል ተንበርክከው አንዳን ሰው ተንበርክኳል ጥርሱን አንክሶ ይንበረከካል ለማንኛውም ይቅርታ ጠይቃለሁ ግን ያንተ ስራ ያለ እንደዚህ አይነት አታሸንፍ ጉልበታችሁ ተንበርክከ አይደለም ቃላችሁ ይንበረከክ እስቲ አሜን እስቲ ቃሉ አላሳያችሁ ተንበርክኮ ደሞ መሳደብም እኮ ሌላ ችግር ነው ይወላችሁ አብያ ዳዊትን ባየች ጊዜ ከሃዩዋ ላይ ፈጥና ወረደች በዳዊት ፊት በግንባሯ ወደቀች በመድርም ላይ እጅ ነሳች በግሩም ላይ ወደቀች እንዲህ ማለች ጌታዬ ሆይ ይህ አጥያት በኔ ላይ ይሁን ኢየሱስ ጌታ እኔ ባሪያህ በጆሮህ ልናገር የባሪያህን ቃል አድምጥ በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል ለምናል እንደ ስሙ እንዲውስን እርሱ ነው ስሙ ናባል ነው ስንፍና አድሮበታል እኔ ባሪያህ ግን ካንተ የተላኩትን የጌታዬን ጎልማሶች አላየውም አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስ እምላለሁ ወደ ደም እንዳትገባ እጅም ራስ እንዳታድን የከለከለ እግዚአብሔር ነው ሃሌሉያ ግዴለም ጣልቃ ይገባል እግዚአብሔር ነው ግዴለም ከዚህ አትለፍ እስቲ አሜን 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 ሃሌሉያ ከዚህ አትለፍ ከዚህ አትለፍ በቃ እኔ አሁን ተሸነፍኩላ አይደል እዚህ ጋር ቆም ብለህስ እኔ አንተን ያበሳጫ አጥያት በቃ ሰንበዴ የሰራው ቤቴ ውስጥ የተሰራ ነገር በቃ እኔ ላይ ቆጣ ምን አይነት መንፈሳዊነት ነው ይሸልማት ጌታችን ሴት ይሸልማት ሰንበዴ ጋር ሲተደውል እንዲ ኳለልሽ ደሞ ገስግሶ እየመጣ ነው አንቺ አታስጣጥቂም እንዴ ሴት አይደለሽ ግድልሽ መተው ነው ይሄ ምክር አይሰራም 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 ፉርሽ ነው ክፉን በመልካም ማሸነፍ ነው ክርስቲያን ክፉን በመልካም ማሸነፍ ዝቅ ማለት ትህትና ቀድሞ ማናገር እስቲ አሜን ቀድሞ እርምጃው መውሰድ ቀድሞ እርምጃው መውሰድ አልቻላችሁ ማናን ነገር ቻሉበት ይሄን ለምድ ነው ክርስቲያን ይሆን ይሄን ለምድ ነው ዝም ብሎ ነጠላ እናረግ ነበር የሆነ ቦታ ልደታ ወደ አዲስ ልደት ነጠላ ጣለ እንዴ አይደለም ክፋትን ነው መጣል ነጠላ በእንትን በኮት መቀየር አይደለም ይሄን አጣጥፌ ትሁት መሆን ይሻለኛል እስቲ አሜን ህይወት የሚቀየርበት ቤት ነው ትሁት ምን ሆነበት ቤት ነው ያቃተኝን ስጋዊ ነገር ምገልበት ቤት ነው
ይሄ ቤት መፍጀቴ ካልቀረ እሁድን ምንን በእግዚአብሔር ፊት ማሳለፌ ካልቀረ ጾም ጸሎት መያዜ ካልቀረ የጌታ ልጅ መባሌ ካልቀረ ጌታን ተቀበያለሁ ይሄን የተቀበልከው ውጭ ሳሎን ካላስቀመጥኩት በስተቀር እኔ ውስጥ ነው የገባ እኔ ውስጥ የሚገስጸኝ ጌታ እኔን የሚመክረኝ ጌታ ተው የሚለኝ ጌታ አንደበትን አርም የሚለኝ ጌታ ተንበርክክ ዝቅ በለኝ የሚለኝ ጌታ ከኔ አትበልጥ መዋረድ ከኔ አትበልጥ የሚለኝ ጌታ እስቲ አሜን ኢየሱስ ማለት ይሄ ጎብስ አትጂናትስ ወንዱን ኢትዮጵያዊነትና ሳይ የሚል ይሄ መንፈስ ነው ውቃቤ ነው እግዚአብሔር ይገልበጠው ኢየሱስ ዝቅ በለኝ የሚለው እስቲ አሜን ዝቅ በል ዝቅ በል ማነትሽ ታይ አንዳንዶቻችሁ የጀነራል ልጆች ልትሆኑ ትችላላችሁ ሶሪ ስለዚህ ነገር የጀነራል ልጆች በጣም ታዋቂ ወታደር በቃ ይሄ አላለም ቤት ውስጥ ይሄ እንትን በቃ በሙቀት ተተኮሰ ቤት ይቀጥ ያለ ህይወትም እንትንም አላለ ገደላችሁ ክርስቲያን ናችሁ አሁን ወታደር ጀነራል ልጅ አሁን ቁጭ አርኩት ዝቅስ ያመን ማንንም ተንበርክኮ አቅም ይባል ነገር የለም ተንበረከ ካለ ታሸነፋል ባልሽን ተማርካለሽ ሚስትን ተማርካል ልጆችን ቀጥብለ ታሳደግ እስቲ አሜን በሉ ኢየሱስ ጌታ ይሄ በቃ አልጋ ሲነጠፍ ሳንቲም ራሱ ተሽከርክሮ ተሽከርክሮ ቀጥም ይልበት ያለ አይደል በቃ እንዴት አዝረክርኮ ያነጠፈ ባል አለቀለት እዛ ቤት በኢየሱስ ክርስቶስ ማንቺ ነሽ መንበርከክ ያለብሽ እስቲ አሜን እኔ ለምድኩት እንዴ ምንድነው ኮልጌቱን እዚህ ጋር ማስቀመጥ በቃ አንስቶ ማስቀመጥ ያልቻለውን ነገር ማረክ ጎበዝ ማለት ሁ እንዴ ልንገራችሁ ነው እስቲ ጎበዝ ማለት ዝም ብሎ ግትር መሆን የእንትን ልጅ ነኝ እኔ ከእንትን የመጣሁት እንዴ አንዝርክክነት አላቀም ማለት አይደለም መሸነፍ ነው ማስተማር ነው ማሰልጠን ነው ማሰልጠን እግዚአብሔር በረዳን መጣን እቺ ሴት ያደረገች ይሄ ነው እንትዋም ተንበረከከ ልቧጋም ደግሞ ልቧም በትትና እንደሆነ ይታወቃል ቃሏ ደግሞ አይቶ ኃጢአቱን በኔ ላይ ቆጠር እግዚአብሔር ይሆናል ሌላከኝ ሰው እግዚአብሔር ሲባል እኮ ይፈራል በሕግ አምላክ እኮ ሰዎች እኮ ይላሉ እንዴ ምን በቃ በሕግ አምላክ በሌላ በፖሊስ ለጣራ ነው እንትል አይ በሕግ አምላክ የሕግ አምላክ ማለት ነው ሰው ዝም አለማ እኮ ይቆማል እንዴ ያሁን ቤት አረ በጌታ ስም ተብሎካ ይመታል ይመታ ይወረውራታ እንዴ ምን አይነት ክርስትና ነው ይለምር እግዚአብሔር ይፈውሳል ይፈውሳል አሁን እቺ ችግር አለባችሁ ይያ አይደለም እናገረው ቀደም ተናገረላ አስቀድም ለነገ ይጠቅመናል የኛም ማለያለብሰው ያሉትን በሙሉ መምከር አለብን በቃ ይሄ ነው ክርስትናችን ጉብዝናችን ይሄ ነው መሆን ያለበት ጀግንነታችን ይሄ ነው መሆን ያለበት አልሸነፍ ባይነታችንን መተው አለብን ጠንካራነታችንን መተው አለብን ይዘነው የመጣነው ባህሪ እሺ ስታውን አልተቀረፈም እሺ ስታውን አልተቀረፈም ስንት ውድ መተን ስንት ማክሰኞ መተን ስንት ጾንጾሎት ስንት ቤተ ብረት ሄደ ስንት ቆሮንቶስ አለቀ ነህሚያ አለቀ አሁን ሐዋርያ ሥራ ያጠናን ነው እሺ ነገ ያቆም መልእክትም ይመጣል መቼ ነው እሺ የሚገረዘው ምን መጻፊ ቁርአንና እንቀጥል እንዴ በመጽሐፍ ቅዱስ ላይ አልቀም በመጽሐፍ ቅዱስ እኮ እኛን ለመቀየር እንጂ ልብሳችንን ለመቀየር አይደለም ልብ ለመቀደድ ነው እንጂ ልብስ ለመቀደድ እስቲ አሜን በሉ ልብስ ለመቀደድ አይደለም ልብን ለመቀደድ ነው ለማስተካከል ነው ሰው ለማድረግ ነው ስለዚህ ወገኖቼ እንመካከር ሰው ምን ሆነበት መንገድ ከሰዎች ጋር እናውራ እነተኛውን ነገር ተነጋገሩ ነው የሚለው እነተኛውን ነገር ያቱም እንዲሁ እንደሆነ ደማ አሁን ጌታ በቀርብ ሊመጣ ባለፈው ሳምንት የተሰበከው ይሄ ነው ሊመጣ ነው አንድ ሱባኤ ነው ቀባ አንድ ሱባኤ ማለት 7 አመት ነው እሱ ላይም ቤተክርስቲያን ላትኖር ትችላለች እኔም የሰባኪው ማሳብ የሌሎችም ወንድሞች ሐሳብ ይሄው ነው ቤተክርስቲያን በእንትን ውስጥ አታልፍም አንደኛውን ሱባኤ ላታይ ትችላለች ኦኬ ስለዚህ በጣም ቅርብ ነው ማለት 69 ሱባኤ አንድ ሱባኤ ነው ቀረው ኤኒ ታይም ሊጀምር ይችላል እሱ ሲጀምር ደግሞ እንነጠቃለን እና ከነዚሁ ማንነቴን ጠቀኝ እግዚአብሔር ያንጻ እግዚአብሔር ሰው ያርገን አትሊስት የቀረችንን ጊዜዎች ትክክለኛ ኑሮ ለመኖር እንጨከን አሜን ናችሁ እግዚአብሔር ይባረክ ልጨርስ ይሄ ሰዓት እንግዲህ ምንም ማረግ አንብቡት እናንተ ከዛስ ምንድነው ያረጋችሁ የነገውን አስተዋሰችሁ ግዴለም አሁን ምታረጋው ነገር አለች ይችላል ነገር የህሊና ጸጸት ለነገ እንዳይሆን በነገ ስንት ነገ የሚጠብቅ ሰው ነው ንምት ነክስ ሰው ነው እኔ ጌታ የተናገራት ይመስለኛል ምክንያቱም ባሏም ማያቀሷም ምታቀው እሱ ከየትም እየፈረጠጠ የሚመጣ ነው የሚለው እሷ ደግሞ የታመነ ቤት ላንተ ይሰራል እግዚአብሔር የተናገረህነ ነገ እንደውም ሲያስባህ አስበኝ ከየታ መጣቸው መንፈስ ቅዱስ መስማት እስቲ አሜን መንፈስ ቅዱስ መስማት ይሄ ባሪያዬ ነው እንዲህ ስታረግ ይሸነፋል የጸሎት ሰው ነው ሰምቶኝ የሚወጣ ነው ሰምቶኝ የሚገባ ነው እኔ ነገ ብዙ ነገር ላረግለት መንግስት ዛሬ ስደተኛ መሆን አታስቢ ነገ መንግስት ልሰጠው ያሰብኩት ሰው ነው ቤት ልሰራለት ምክንያቱም ከመንፈስ ቅዱስ ውጪ እቺ እስራኤላዊት ሴት አይደለችም ከል ሰማት ይችላልች ጌታ ነው የተናገራት እግዚአብሔር ነው ቆመባለች እግዚአብሔር ነው የከለከለ ያለ በዚህ ላይ አሁን እኔ ልተው ይችላልው እኔ ምንም
ሄደ ግስግስ ተፋት ብትሰራ እቺ ነገር ለነገ የህሊና ጸጸት እንቅፋት ትሆንብሃለች። ወገኖቼ ለነገ ምንም ነገር አታስቀምጡ። አሜን። በእናንተ እጅ ምንም ክፉ ነገር አይሰራ። አሜን። ምንም ነገር ነገስት ነገስ የሚጸጸት ነገስት ወጣ እስራኤል መሪ ስትሆን የሚጸጸት ነገር አታድርጋለች። ከዛ በኋላ ዳዊት የተናገረው ልንገራችሁ። እግዚአብሔር ይባረክ። ዳዊትም አብያን ዛሬ እኔ ሴት ተናገረኛል ቆም ሰላተን በረከክሽ ምንም ይመጣ ነገር አይደለም ያለው። ጎበዞቹ ይስሙኝ ዳዊትም አብያን አላት ዛሬ እኔ ለመገናኘት አንቺን የሰደደ እስራኤል አምላክ እግዚአብሔር ይመስገን። ካንከለከልሽን ቃልሽን ሰማለ ሴት ነብይ በየአልንቀም ይከለከለኝ እግዚአብሔር ነው። እግዚአብሔር ነው ማየው አንቺ ውስጥ። ይሄ ማምሮሽን ደሞ እኔ አያችሁ አንዳንድ ሰው ማመስገን እንትን ይመስለዋል አለ እንትን ብሎ የሚያልፉ ሰዎች ማመስገን የተደረገለት ነገር ትክክለኛ መናገር ምንድነው? ሞታተፍ ወይ በትክክል ማመስገን ወይ አለ ማመስገን ወይ አጨብጭው ወይ አታጨብጭው እንደሚሉት ማለት ነው። ዛሬ እኔን ለመገናኘት አንቺን የሰደደ እስራኤል አምላክ እግዚአብሔር ይመስገን። መጀመሪያ እግዚአብሔር ወደ ደም እንዳልሄድ በጅ በቀል እንዳላደርግ ዛሬ ከለከለኝ አምሮሽ የተመሰገነ ይሁን። ነቅ ጣሰው በምንም ታምር በእስራኤል ምድር ሴት ቋይ ተከሰም እንኳን ሴት ልታመሰግኑ ሴት አይተከሰም። አዎ አምሮሽ ትልቅ ነው። ባንቺ ተሰርቷል። ተከለከልኩት ባንቺ ውስጥ ነው። ወገኖቼ ያስፈልጋል ከዳዊት በላይ ምን ጀግና ከዳዊት በላይ ተስፋ የተገባለ ከዳዊት በላይ ኢየሱስ ይወጣበት ምንም የፈለገ ነገር ቢወጣበት ንግስና ይወጣበት ዳዊት ነው ያከለ። ምንም ቢነገራችሁ ለሱ የተደረገው ምንም ብትቀቡ እሱ የተቀባበት ነው ያከለ። እንገራችሁ እኔ ቀባት ከቀባት ያበላለጥኩ አይደለም። የሚገርም የንግስና ቀባት በትህትና ብትሉ የመጨረሻው ልብን በማስደሰት ቢሆን ለማንም ያልተጻፈ እኔ ምደስ በት ባሪያና ግንቻሉ ማንንም አይጠቀምበት። በመጠቀም ብትሉ እግዚአብሔር የተጠቀመበት በማለፍ ብትሉ ሙጥጥ አድርጎ በዘመን ሁሉ እግዚአብሔር የእግዚአብሔርን ሐሳብ አገልግሎ ምን አለ አንቀላፋ አለፈ የተባለለት ሰው ለማንንም አልተባለ። ወገኖቼ ይሄ ሰው ያለው እንዲህ ነው። አመሰገነ አምሮሽ የተባረከ ይሆናል። ክፉ እንዳላደርግብሽ ደሞ የከለከለኝ ማን ነው? እግዚአብሔር የእስራኤል አምላክ ሕያው እግዚአብሔር። ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪ ነጋ ድረስ ለናባል አንድ ወንድ እንኳ ባልቀረው ነበር። ዳዊትም ያመጣችሁን ከጇ ተቀብሎ በደህና ወደ ቤትሽ ሂጂ ነው ቃልሽ ሰማው ፊትሽን አከበርኩ። መታዘዝ እስቲ መታዘዝ በሉ። በቃ ቆመባችሁ አይደል መልስ እስቲ አሜን። እኔ አንዴ ከመጣሁ እንኳን ተመልሼ ማላቅ። እኛ በእኛ ዘር አንዴ ገስግሰን ከመጣን ጨርሰን ነው የምንሄደው የሚባል ነገር የለም። እንደዚያ ክርስትና የለም። ቱግ ብለህ መታል አሁን አንዳንድ ነገር እየከለከለ ነው መመለስም መሸነፍም። እኔ እንኳን ዛሬ በቃ ምድሪቷን እንኳን ለመልቀቅ ዝግጁ ነበርኩ። ግደላችሁን ከኛ በላይ አትቆጡ አንዳንዶቻችሁ። አብርዶን ነው ሰምተን ነው ምክር ነው የመለሰ የሚያስቆጣ ነገር እኔ በተለይ እኔ ውስጥ እንዳለ አይኖርም ነበር። ምክር መስማት ዝቅ ማለት ይበጃችኋል። ሰላማዊ ሰው አሜን። ሰላማዊ ሰው እናንተማ ብዙዎቻችሁ መመካከር አንዱ አንድ ለረጅም ጊዜ የምታቃጥን ሴት መስማት ምን ይከብዳል? አንዳንዴ እኮ አጠገብ ያለውን ሳትወድ ሰማይ ላይ እንዴት ነው የምትሰማኝ አለኩ። እንዴት ነው የምትወደኝ? በጀመረ ሰው ወደድ እኮ ያለው ወዱ እኮ አይደለም ጌታ ሰሙት። በምታቂው ሰው ሊመጣ ይችላል። የሰፈሬ ሰው ልትሆን ትችላለች። ከክርስትና በጣም ካንቺ ያነሰች ልትሆን ትችላለች። ግድ የላችሁም። ዳዊት አብያን ሰምቷል። ሴት ሰምቷል። አምሮሽ የተባረከ አመስግኗታል። አይ ሴት እንኳን አላመሰግንም ማለት ለሴት እንኳን አልመለስም ማለት ለታናሾቻችሁ ተገዙ። ትንሽ ቃል ተመለሳችሁ ትንሽ ቃል የዋሁን ትንሽ ቃል እንደሱ ሆነን እንትረፍ ሰው ነው ጌታ የሚወደውን እናድርግ። በቃ ይሄ ነው። እንጸልይ ተነስተን። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። እስቲ እጅ ለእጅ አጠገባችሁ ካለው ሰው ጋር ተያይዙን እንጸልያለን። ኦ ኢየሱስ ጌታ ኦ ኢየሱስ ጌታ ኦ ኢየሱስ ጌታ ኦ ኢየሱስ ጌታ
ምልስ ያርጋችሁ እግዚአብሔር ምልስ ሰሚ ያርጋችሁ እግዚአብሔርን ማትሰሙ ሰውን ማትሰሙ ምንም ኖ እንደነት አይሆን ወገኖች አይሆን አይሆን ምልስ ምልስ ትንሽ ያውም ሰውም ሳይደርስ እግዚአብሔር ግስጽ የሚያደርገው ሰው እሱ ነው ትክክለኛው ወገኖች እሱ ነው ትክክለኛው እግዚአብሔር ሆይ እህቴን ወንድሜን ፈውስ ብላችሁ አጠገባችሁ ላለ ሰው ጸልዩ በ